السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، والصلاة والسلام على صفوة خلقه وخاتم أنبيائه ورسله محمد وعلى آله وأصحابه الطاهرين ومن تبعهم بإحسان إلى يوم الدين، وبعد. لا إله إلا الله، لا إله إلا الله، له الملك وحده ولا شريك له. لا إله إلا الله، لا إله إلا الله، له الملك وحده ولا شريك له. بسم الله بيه لجمر من قديه، مسكان يقبوا لله لوحده، أي ولدين ولد أحدون أحده. الصلاة والسلام على محمد، صلاة سلام يرد إلى يوم الأبد، وآله وأصحابه والتابعينه وحده ولا شريك له. السلام عليكم يا أحباب الكرام، أبدأ لبركة باسم رب الأنام. الله بفقاد ستن دين الإسلام، الحمد لله بل في ليل والأيام. يا قنانين قيتا بهمام بسلام، بنبياتشن لاي صلاتنا سلام، يورد باجونا إلى يوم القيامة، وطن تحت الظلام، قال النسياقه وحده ولا شريك له. لك الحمد ربي هدرسي قلتا، بارشو بالبيت بالله إرداتا. الحمد لله يا بجل انجيتا، ورق والنار قل نيكالات كريتا. لك ولا تفبات اللبين قديتا، تنساو للرامر كاقوم كبت بوتا. يا مدينة والأحوال يا مؤمن وچونيتا، زرزر ريم اكترون باينو رينيم تلوتا. لكن اندوليتا ولا استاوساج وحده لا شريك له. ودمي هدبات بوتا وسال الشاقر، ينبرون أحوال انديت اندنبر. يعني سفنتك يا إسلام جنبار، يا مدينة ونحوال يدعوى النقر. مهاجر وجنا يا أنصار وجم التامر، يا قرآن بير سبهنا ومفتر. يا رحمن وملك تدنبر لما الشاقر، تحت ظل الإسلام ونوم التبابر. يا الله بارتي نبر مسرتاج وحده ولا شريك له. لا إله إلا الله بيتشان السبب، دستور من الله قرآن ينقب. إنديه مواجدون يمقرربون، وإنديم لو إنديم يمتساسبون. بسلام سنة مكبر تلابسوا التوابوا. لا إله إلا الله نبر سببه، يقدمت مؤمن ويسرت باقبابه. أحمد مهببه أسلطن واجه وحده لا شريك له. لا إله إلا الله قالات واتنشنات، ودونت مقبيع مكفجة كل فنات. لا جم لجوج كله تاوج نسانت، لزهنا ونبيات وجه تلاقبت. بجاهلية حياة تاوت كمقزات، مسجد ما قبدلو اندكر لفطرتات. لفطاري بيتشان جوان مقزات، مبرار يا قرآن نوو لتقبربت. لمن درلان دقر سايو العالمات، هيوت للمرابات يتعوجنه وحده ولا شريك له. لا إله إلا الله محمد رسول الله، بزي باجر قالات يتقلصبت. من ما ينسو يميزان كبدات، يا إمام مقلجا وسطاوي ماننات. يا زر يا مدب يا قوس الليونت، يا زي أواج متى منشق ولا موتات. لا تقر لنا جو عند الناس بسرات، يا عرب يا أجم يا بتام يا دها أمنات. يا فتح مسرات لمخلوق مخلوقات، يا إمام مسوسو نقتل أمنبات. ما من وباند الله لا يشارك بات، لا وقوه شلمات كتكبره وحده ولا شريك له. الله هدايون سجر لفلقه، الله هدايون سجر لفلقه، قلب لشهدتين كفتي أدرقه.
አላህ ለሚሻ ሰው ሰጠው ያሳደገው የተውሂድ ምስጢር በቀልቡ ያረገው የከውኑ ባለቤት ህግ የደነገገው ላኢላህ ኢላላህ ሽርክን የተራረገው ይህ ነው ሙእሚኖችን አንድ ያደረገው ስንቱ የተነፈገውን የፈዐሉ ማ የሻኡ ወሐደው ወላ ሸሪከ ለሁ إن بطش ربك لشديد يا شاون يمسرا فعلوا لما يريد با الله نبى نبي محمد برهان يتلمه يا يمكده سلفا بقدر ستوك منقده فطار انتتو لفطور مسجد لمن ما قبده منقد يتفاو وحده لا شريك له የሙሽሪክ ተቃውሞ የዚያዋጅ ነበር ከሊመተ ተውሂድ ስራው ሲተገበር አምሩን ቢልማዕሩፍ ወነሃን ልሙንከር ያኔ በመዲና የስልጠናው ተግባር ሩሓቸውን ከእውነት ጋር ማስተሳሰር ነበር በተግባር ሲለወጥ የስልጠናው ተግባር አጃይብ ለክበረ ጉድ ነው ላያቸው ወሐደው ላ ሸሪከ ለሁ የሙእሚን መፍለቂያ ስትሆን የእስር በገር ዳዋን ወደ ሌላ ይድገት ሲሸጋግር የአላህ መልእክተኛ የነቢዩ ተግባር ተርቢየተል እስላም ይሰጧቸው ነበር በላኢላሃ ኢለላህ ገመድ ማስተሳሰር የመሐባው እርሻ ታርሶ ይዘራ ነበር ለአላህ ብሎ ብቻ እንዲሆን መፈቃቀር ሙሃጅር ከአንሳር አሳዩ ተግብረው ወሐደው ላሸሪከ ለሁ ቦታ አልነበረው የዛሬው ጭካኔ መባባል አልነበረ አንተ አይደለም ከኔ በውኩዋው ገመድ ታስሮ ነበር ያኔ ያበሉም አይስላም አረለስ ያኔ በራህማኑ ትእዛዝ በቁርአን ብያኔ መዋደድ መፋቀር የእስላም ስልጣኔ ይቅርባይ ስሞገስ ብገኝም ቅራኔ እንዳንደ ካልሆነ በመሀባ ታስረው ወሐደው ላ ሸሪከ ለሁ መሐባው እንዳይመስል በዘመድ ባገር በጎሳ በወገን አይደለም በመንደር ነጭ መሆን መጥቀር እንዳልሆነ ቁም ነገር ዳሃው ከሀብታሙ ጋር መተሳሰር በአላህ አንድነቱ ማመን ብቻ ነበር የመልእክተኛውን ትእዛዛቸው ማክበር ሙሽሪኮች ይህ ነበር ያስጨነቃቸው ወሐደው ላ ሸሪከ ለሁ የቀደምት ሙእሚኖች ታሪካቸው የጠራ በእውነተኛው ሙእሚን መሐባን የዘራ ሁሉም በአንድነት ለሐቅ ስለሰራ በቁርአን በሐዲስ ጉዞውን ያገራ በአላህ መልእክተኛ ሱና እየተመራ የጨለማን ጉዞው በተውሂድ ያበራ በሐቅና ባጥል ድንበር የተሰራ ለሐቅ የቆመ ሰው ምኑም አያስፈራው ፍሬውም አፈራ ምርታማ ሆነው ወሐደው ላ ሸሪከ ለሁ ብዙ ነበር ያኔ የስልጠናው አይነት ይተገብራሉ የነቢን ትእዛዛት እንዲያጠናክሩ ወንድማማችነት ብታውቀውን ባታውቀውን ሰላምታ ማስፋፋት የታረዘው ማልበስ የተራበው ማብላት በግማሽ ተምር እንኳ እንድትሸሹ ከሳት ይህን የተገበረ ጀነት የግሉ ናት አላህ ቃል የገባውን አያጎልም ቅንጣት ነገ በሽልማት ሊያስደስተው ወሐደው ላ ሸሪከ ለሁ የተራበውን ሰው ምግብ ያጎረሰ የታረዘውንም ካለው ያለበሰ አረንጓዴ ልብስም በጀነት ለበሰ እንዲያው ለወንድሙ ችግር የደረሰ በእንዲህ አይነቱ ብላይ ኡማው የታሰሰ የጃሂልያን ግንብ ያፈራረሰው ለዛሬ ደረሰ ታሪኮቻቸው ወሐደው ላ ሸሪከ ለሁ ለእስላም ማኖር ነው ሙሉ ሀያታቸውን ሙእሚኖች በየስሪብ ተሳካ ስራቸው ከርቀት ይስባል ስነ ምግባራቸው ቀን በቀን ሲጨምር በዛ ቁጥራቸው በሰዎች ቀልብ ላይ ገባ መሀባቸው ይህ ነው ሙሽሪኮችን ስጋት ሆንባቸው ከየስር ባይሁዶች ጋራ ማበራቸው ተመላልሰው ነበር አልተሳካላቸው ከንቱ ታባቸውን ታገሉ ተባብረው ወሐደው ላ ሸሪከ ለሁ
ላያጠልቁት ገል የእስላምን ጮራ አላህ ሙእሚኖችን በረድኤቱ አኮራ በሰዎች ቀልብ ላይ እስልምናን የዘራ ኢማን እየጠጣ ፍሬውም አፈራ አንብባ አስነብበው የአዩሃል ቁራ ጉድ ነው ያስደምማ ለሀጃኤ በልቁድራ አያልቅ አይሰለችም ሌት ተቀን ቢወራ ታሪኩ ሲቀራ ጀበል ሁጃብ ነው ወሐደው ወላ ሸሪከ ለሁ ቁረይሾይ በህሌ ቀጠሉ እርምጃቸውን ሙስሊሞች ባሉበት ተከታተሏቸው ከቀያቸው ማባረር አልበቃ ብሏቸው መዲናም ዘለቁ ነቢን ሊገሏቸው ሰውም ገዝተው ላኩ አልተሳካላቸው ጦርነት ጠምቷቸው ሰላም አይሆናቸው ወሐደው ወላ ሸሪከ ለሁ ሙናፊቆች አሉ በሙእሚኖች ጓዳ እስላም መስሎ ገብተው ውስጣቸው የካዳ አብደላህ ብኑ ሰሎል የነሱ ቅያዳ ዳዋን ሲያደናገፍ ባገኘ ቀዳዳ የአንድነት ጠላት እንዳይገኝ ዋህዳ ከሁሉም የከፋ ነገ የነሱ ምንዳ ከኋሊቁ ዘንዳ ፍደርክ ላስፈል ነው ዋሐደው ወላ ሸሪከ ለሁ ማለቂያ የሌለው የሙሽሪኮች ጣጣ ቁረይሾች ደብዳቤ ጻፉና በቁጣ የሚያስፈራ መልእክት ወደ እስር መጣ የበኒ ሐሸም ልጅ ከእጃችን ይወጣ አማልክቶቻችን አንቋሸው የመጣ የአብኑ ሰሉል ይንሳው ወቅተ ካላስወጣ ከእስር ባውጥተ መግቢያ ካላሳጣ የኛን ጦር ታውቃለ ወደ አንተ ከመጣ ሀገርን ህዝብንም ጨፍልቀው ካልመጣ ልገባ ነው ጣጣ ብሎ አስፈራራው ወሐደው ወላ ሸሪከ ለሁ ሲለፉ ሲያለፉ በገሃድን በምስጢር ጣዖታውያኑ ቅስማቸው ሲሰበር ከውጭና ከውስጥ አስተባብረው ነበር ሁሉም ከሽፎባቸው ያለ ውጤት ሲቀር ቀዳን ሀያ ቀርበው ዘዴ ቢቀያየር ከሙናፊቆች ማበር አህል ተቀማቸው ወሐደው ወላ ሸሪከ ለሁ እቅዳቸው ሲከሽፍ ውስጣቸው ያረረ ኩፋሮች በቁጭት አሟቸው ነበረ ነቢዩ ከመካ የመውጣት ነበረ የዚህ ጉዳይ መቼም ብዙ የተዘከረ በጣዖት አምልኮ አቅላቸው የታወረ ያኔ ሂጅራ ለታ ለመግደል ነበረ ያተንኮል እቅዳቸው ያለታ ከሰረ ቁጭትን አርግዘው ታምቀው ነበረ ወቅቱም ቀርበው ነበር የውርደታቸው ወሐደው ወላ ሸሪከ ለሁ ሙእሚኖች በመካ መኖር ተከልክሎ ሐቅን በመቀበል ሁሉም ተወንጅሎ ስቃይ ስበረታ ዳዋን ተከልክለው ስደት ግድ ሆነና ንብረታቸውን ጥለው መዲና ተመሙ በእግራቸው ኮብልለው በወንድሞቻቸው የስርብ ተጠልለው ሙሽሪኮቹ እዚያም ሄዱ ተከትለው ልፈጇቸው ከጅለው የስርብ ድረስ ዘልቀው ወሐደው ወላ ሸሪከ ለሁ ሙስሊሞች በመካ ብዙ ተበደሉ እና ለያስር በግፍ ተገደሉ ከቀያቸው መኖር የተከለከሉ መዲና ተመሙ እየኮበለሉ ቀድሞ ከቤታቸው የተፈነቀሉ ሙሽሪኮች መዲና ድረስ ተከተሉ ነቢዩ መጠጊያ እንዲከለከሉ ወይ እንዲባረሩ ወይ እንዲገደሉ በአንድ አላህ አምነው የተወነጀሉ ምንም አላጠፉ ሰውና አልበደሉ ኢላ አንየቁሉ ረቡና አላህ ብለው ወሐደው ወላ ሸሪከ ለሁ የናቢ ላብ ከሄደ ማንኛውም ከሸፈ ባለባቱ ሁላ በንዴት ከነፈ የቁጭት አለንጋ ውስጣቸውን ገረፈ የሙስሊሞች ንብረት መካ ከተረፈ እያለ አባጀር ዞሮ ለፈለፈ በዚህ ጊዜ ሀብቶቻቸው ተዘረፈ የስደተኞቹ አንድም አልተረፈ ባዋጅ ተላለፈ ተወሰደባቸው ወሐደው ወላ ሸሪከ ለሁ لا إله إلا الله لا إله إلا الله له الملك وحده ولا شريك له
لا إله إلا الله ولا إله إلا الله وله الملك وحده ولا شريك له. قل زون طورنات ينكز جمرو يا مكة طاوتات قريش وينبرو مؤمنو جنكا كياجو ما باررو والبقاء بلواجو زرفا جمرو يا الليل الله جون من المالاس كرو يا مانيو جنبرة وسرو سايرارو ودرس خبرو ومدينة زلقاو وحدو ولا شريك له. በጥቃት ላይ ጥቃት ድንበር ማለፋቸው ሙእሚኖች በየስር ተምኪን ማግኘታቸው መካዎችን በልጥ እንቅልፍ የነሳቸው ተካፍለው ወሰዱ ሀብት ንብረታቸውን በዚህ ጊዜ ከአላህ ፍቃድ መጣላቸው أذن للذين أبلوا بسراجوا بأنهم ظلموا تبدأوش ناجوا وأنتم لا لون أدلوا أنت أنا وحده لا شريك له. واستواكي والله رب العالمين تكات انجي سكات قرب مرينة نبي المصطفى أشرف المبين قريش مبك الفقادة قنونا ويما أسفرارات قدالا جونا سيف البار متبال سريا لكنا حمزة قوتا جو أمير تشومنا سلاسة مواجرو جكسو كارزمتو وحجو ولا شريك له. كالله مفكدون اند تبسر سيدنا حمزة يتورو قبر تزاز كنبي لسو تنقر لواء القيادة باندرا ونأسر ودي صيف البحر كنيتون جمر يقريش ويشنك دلما يازمكر ولكن طول النتال تسنزر سرا تجمر وقدو قنانه وحده ولا شريك له. بيترا نبر لك انيت مكدي كحمزة قتلو سيدنا سعدي باندرا تستو لوالا بيدي هلوم بيترا تمرتو سهدي داقت قلقلتهم بكلم بكبد ميدا تراراهم بموكم ببرد قتلو راسا جو نبي محمد مهجر وچابر وچو رامانو جند سبا مجاهدين اهدو عبر وچو وحده ولا شريك له. راساچو زمتو كسحر قتلو مواجروچن بچا كليلو ينتلو لهبتو بكلا وتو تكتلو هلوم كالله زند رحمتون كجلو لمدينة سعد بن محازن وكلو باندراچو نازلو حمزام مبرواچو وحده ولا شريك له. بمدينة زوريا منقدو جماتنات سوية تلاكي من رجال مامتات كاكباب من درب حسام مقبابات كارب زلانو جقاب مابر مسمامات يتقل اقالنو منقدا جو ماترات يماي بقرو مهنا جو ما سايتون قولنام كالبلو ماس فرارات يا قريش نقادي كتغني ماتقات والقادة وماقرات يا مؤمن تكبارنا وحده ولا شريك له. سرية الخرار قتلو تاسبه عبد الله بن جحش امير تمدبه نبيو تقللو اسيازو تدبدبه خرار درسه كفتان ببو حسابين اسكدر سدرس بفرس قلبه ملكتون خرار لا يدرسوا نببه عبرو يتمدبه اسراه لسونه وحده ولا شريك له. من اند تعزز ماوك جنقه تزازاتون يزو كساج فارقه يتلكون ملكت ماوك نافقه ورقتون سايكف تزيا يزلقه بوتاو اند درس كفتو شلككو ملكتو ملو نامبواوكو قريشو جنيز شكتا جونتك عالو التتنكك فسمو قداون وحدو ولا شريك له. كنيتنا غزوة بتكتا تلا بزيه قزو عبد الله كنت ونجلة طورنات مواقات بتكلكلة برجب ورنبران دنسو قدلة
አምር ኢብኑል ሐድረሚ ስሙ የተባለ ሁሉም ተቃወሙት፣ ካሳውም ተከፈለ። አብደላህ ለጥቂት ጊዜ ተገለለ፣ ላኪን ቁርአን መጥቶ እሱን ገላገለው። በኋላ ደስ አለው በተፈጸመው፣ ወሕደው ወላ ሸሪከ ለሁ። ተቃውሞት ነበር ነቢዩም ሳህቦቹም፣ በረጀብ ወር ሰውን ለምን ገደላቸው? ሰውን እንድትገሉን ያላዘዝኳቸው፣ ንብረታቸውን ብቻ ማምጣት ነው ነጥቃቸው። የተከበረ ወር መሆኑ እያወቃቸው፣ በዚህ ጊዜ ቁርአን የተላከላቸው። የስአሉነከ አን ሸህር ከተጠየቃቸው፣ አልፊትነቱ አሸዱ ምን አልቀትል በላቸው። ወንጀለኞች ናቸው ሲያንሳቸው ነው፣ ወሕደው ወላ ሸሪከ ለሁ። ሰዎችን ከአላህ መንገድ ማሰናከል፣ ዳዋም ማደናቀፍ፣ ሐቅን ማስተባበል፣ በአላህ መካድና ማሻረክን በደል፣ ከመስጂድ አልሐራም ሰዎችን መከልከል፣ በአላህ ያመኑ ሙእምኖችን መግደል። የተከበረ ወር ከተባለ ወንጀል፣ የሙሽሪክ ወይ በደል ከዚህ በላይ ነው። ወሕደው ላ ሸሪከ ለሁ። ቀጣዩ ዘመቻ ገዝወት ዑሸይራ፣ ሰርያ ተልኮ ጁማ ተላኺራ። በቁረይሾች ምንም ሳይደርስ ክሳራ፣ ለስምንት ጊዜያት ያረጉት ሙከራ። ያመልጧቸው ነበር ነጋዴው ስራራ፣ የአላህ ቀጠሮ ደርሷል ብሻራ። ሁለቱንም ጭፍራ ሊያገናኛቸው፣ ወሕደው ወላ ሸሪከ ለሁ። የሙስሊሞች ንብረት መካ የተቀማ፣ ለመበቀል ነበር ሁሉም የተስማማ። አቡ ሱፊያን ወደ ሻም መሄዱ ተሰማ፣ መረጃ ደርሷቸው ለአበልቃስማ። ዝግጅት ጀመሩ ወደ በድረው ድማ፣ ጥሩ አጋጣሚ ያገኘን ዛሬማ፣ ንብረታችንማ ማስመለሰው ነው። ወሕደው ወላ ሸሪከ ለሁ። ነቢያችን ጋ እንደ ደረሰ ኸበሮ፣ ከሙእምኖቹ ጋር ዝግጅት ጀመሩ። እያከፋፈሉ እንዲሆን ላመራሩ፣ እያነሷሷቸው እያደፋፈሩ፣ አጠቃላይ አዛዥ ራሳቸው ነበሩ። ተሿሚ አመራሩ በየክፍልፋው፣ ወሕደው ወላ ሸሪከ ለሁ። ለሙሳብ ተሰጠ የአንድነት ባንዲራ፣ ነቢዩ ከፈሉ ጦሩን በሁለት ጭፍራ። የሙሃጅሮች አርማ ልዩ ለሐይደራ፣ ሳዕድ ብን ሙሐዝን ለአንሳሮች አውራ። ተደርጎ ተሾመ ሁሉም በየስፍራ፣ ዙበይርና ምቅዳድ ቀኝና በግራ። ቀይስ ብን አቢ ሳሳ ለደጀን ተመርጠው፣ ወሕደው ወላ ሸሪከ ለሁ። 313 ሳቦች ተዘጋጁ፣ በአላህ መልእክተኛ እየተደራጁ። ኡዚነ ሊለዚነ ሲሰሙ አዋጁን፣ በነቢዩ አመራር እንደተቀናጁ። ሟጅሮች ከአንሳሮች እንደተወዳጁ፣ ሙሽሪኮች ጋር ሊፋጁ። ንብረታቸውን ጠልፈው፣ ወሕደው ወላ ሸሪከ ለሁ። 86 ሰው ሙሃጅሮች ናቸው፣ ከአንሷሮች 61 በኒ አውስ ናቸው። 170 ኸዝረጅ ብዛታቸው፣ ይህ ሁሉ ሰው ሁለት ነበር ፈረሳቸው። 70 የምደርስ ግመሎች አሏቸው፣ ዱዓና ዒባዳ ነበረ ስንቃቸው። ወቅቱ ረመዳን ነው ባዶን አንጀታቸው፣ ራህማኑ ረድቷቸው ተጀመረ ጉዞው። ወሕደው ወላ ሸሪከ ለሁ። በአካባቢው ሙሽሪክ ስጋት ነገሰበት፣ ኡዚነ ሊለዚነ የተፈቀደበት። ታሪኩ ስታወስ የበድር ጦርና፣ ታስቦ ታቅዶ አይደለም በድንገት። ከሻም በሚመጣ በአቡ ሱፊያን ክፍለት በያነ 50,000 ድርሃም በሚገመት ሄዱ ሊይዙበት፣ ንብረቱን ነጥቀው። ወሕደው ወላ ሸሪከ ለሁ። አቡ ሱፊያን ከሻም እየተመለሰ በራውን አቋርጠው እየገሰገሰ፣ የእሱ ሁኔታ ነቢያችን ጋር ደረሰ። ሃሉ አቡ ሱፊያን መንገድ አጋመሰ፣ ወደ በድር ሜዳ ሊቃረብ ደረሰ። እሱም ሸክኳለ በሰላ እያሰሰ፣ የመንገድ ሁኔታ ከጆሮው ደረሰ። በጣም ደነገጠ አሞቱ ፈሰሰ፣ ጉዞውን ቀለበሰ አህዋሉን ፈርተው። ወሕደው ወላ ሸሪከ ለሁ።
መንገድ መከበቡን ሰምተው ነበር ለካ። በፍጥነት ሰው ቀጥረው ላኪ ወደ መካ። ቶሎ ድረሱልን ተቀማም በጫካ። ንብረት ብቻ ሳይሆን ክብራችሁም ተነካ። የድረሱልን ጥሪ ልኮ እንዳበቃ ሀብቱን አስመልጠው ሙራዱ እንዲሳካ። ጉዞውን አስነካ መንገድ ቀይረው አህደው ወላ ሸሪከ ለሁ። ፈጣን ነው አቡ ሱፊያን አቅጣጫውን ኸተተ። ስጋት ተጭኖበት በፍርሃት ቀለጠ። አደጋ በሱ ላይ እንደ ተጋረጠ ያለ ረፍት ሌቀም መጓዙን መረጠ። ወደ ኋላ ዞሮ አገር አቋረጠ። ወደ ባህር አልአህመር አቅጣጫውን ለወጠ። ሄደ አመለጠ መንገድ አሳብረው አህደው ወላ ሸሪከ ለሁ። የአባቡ ሱፊያን መካ የተላከ ሰው ዱምዱም እምኑ አምር የተባለ ነው። ደረሰና መካ ሌት ቀን ገስግሰው የአደጋ ምልክት ልብሱን ቀልብሰው ቀዳደው ገልብጦ አዙረው ለብሰው መልእክቱን ለመካ ሰዎች አድርሰው በጩኸት በእርታ ዙሮ ቀስቅሰው ሄደ ተመልሰው ቀድመውም ተከትረው ነው አህደው ወላ ሸሪከ ለሁ። የደረሰው ኸበር አስደንጋጭ ነበረ። በተገኘው ክስተት ሁሉም ተሸበረ። መካ ላይ ዝግጅት ወዲያው ተጀመረ። ክተት ለጦርነት በአዋጅ ተነገረ። ከተላላቆቹ አንድም ሰው አልቀረ። በአራጣ ገንዘብ በሀብት የከበረ አቢላ ብቻ ሰውን ተክቶ የቀረ። ከሱ ውጪ ሁሉም ተሳትፈው ነበረ። ቃድሩም ቀደረ ሊያዋርዷቸው ወሐደው ወላ ሸሪከ ለሁ። በአስቸኳይ ተጣርቶ ሁሉም ተዘጋጅቶ የቁጥራቸው ብዛት 1300 9 ሰዎች ብቻ ወጪውን አዋጥቶ ቁጥሩም አይታወቅ ግመሎች ተነድተው የጦር መሪያቸው አባጃል ተመርጠው ከሴትና ከወንድ ገጣሚም ተገዝተው አጋዥናል ያሉት ሁሉንም አካቶ መካን ተሰናብተው ተጀመረ ጉዞው ወሐደው ወላ ሸሪከ ለሁ። ኢማንና ክህደት ልገናኝ በግዳጅ አስቸጋሪው ችግር ልገኝለት ያላጅ ወገን ከወድገኑ ልጋጀል ስዘጋጀ ልጅ ባቂዳ ጉዳይ ልጋጠም ከወላጅ ብዛመድ ብቃረብ ዘመድ ሆነ ወዳጅ ሁሉም ባለው ነገር ለመሄድ ሲዘጋጅ ለጥመት ሲያቀናጅ ሸይጣን አብሯቸው ወሐደው ወላ ሸሪከ ለሁ። ዑባዱ ሰነሞች ታሪካቸውን አየን የተባባሉትን መፈክሩን ቃኘን እያሉ ቁረይሾች አጋጣሚ አገኘን ሙሐመድን ማግኘት እድሉን ካገኘን ቆየተዋል የዚህ ጉዳይ ከተመኘን እያሉ ፎከሩ ጦርነት ካልዳኘን በሰይፍ አርደናቸው ደማቸውን ካልዋኘን ጉድ ሰርተን ካላየን ለቃቅመናቸው ወሐደው ወላ ሸሪከ ለሁ። ከመካ ስነሱ የኢብሊሱ ጭፍራ ጣዖትን ለማንገስ ወደ በድር ስፍራ የጦር ልብሶቻቸውን ለበሱ ጥሩራ ለሰውም ለመታየት እንዲሁም ለጉራ ሊያጋፍጧቸው አብሯቸው አባሙራ ነጋሪ ስጎሰም ስደለቅ ጭፈራ ሴቶቹ በዘፈን ወንዱ በፉከራ የአላህ ውሳኔ አይሰሩ ብሰራ የሙሽሪክ ወይ ጨውራ ጨካኙ አባጃል ነው ወሐደው ላ ሸሪከ ለሁ። ቆላማ በረሃውን አቋርጠው ጉዞአቸውን ዋዲያ ሰፋ መባለ ሳይደርስ ጦራቸው አንድ መንደር ነበር ረስቶ አለፏቸው። በኑ በክር ምሉት የአረብ ጎሳ ናቸው። ቁረይሾቹ እንዳለፉ መንደራቸውን የቆየ ቅን በቀል ነበር መሃላቸው። ፍርሃት መጣባቸው አቋረጡ ጉዞውን ወሐደው ወላ ሸሪከ ለሁ። አጋጣሚ ነበር ደርሶት እዚ ያላቸው ከኋላ ከመጡ ለእኛ ደጋ ናቸው። ከፊት ለፊታችን መዲናዎች ናቸው ከኋላና ከፊት ገባም መሃላቸው። ሸይጣን ያን ቀን በግልጽ ታይቶ መጣላቸው አብሽሩ እያላቸው ልዘም ተብሯቸው ወሐደው ወላ ሸሪከ ለሁ።
የሰው መልክ ለብሰው ሸይጣን ሲቀርባቸው ሱራቃ ኢብኑ ማሊክ መስሎ መጣላቸው። የፈሩት በኒ በክር እንዳያሰጓቸው ቁረይሾች የጎሳው ፍርሃት ለቀቃቸው። ደስ ያላቸው የመጣ ሱራቃ መስሏቸው አላህም ቀድሮአል ሊያገናኛቸው። ቀጠሉ ጉዟቸውን ከብሊስ ጋር ተባብረው ወሕደው ላ ሸሪከ ለሁ በራስ ተማመኑ ብዛት ጉልበት